ሊንከን ካቴድራል በለንደን እስኪገነባ ድረስ የጌዛ ፒራሚዶች በዓለም ላይ ካሉት ረጃጅም ሕንፃዎች ለ4000 ዓመታት ያህል የዓለማችን ረጅም ሕንፃ ሆነው ቆይተዋል። በዛሬው ቪዲዮአችን 10 ረጃጅም ሕንፃዎችን አንድ በአንድ እንመለከታለን። የነዚህ ረጃጅም ሕንፃዎች ዝርዝር ሰማይ ጠቀስ ፎቆችን ያለማቋረጥ ሊይዙ የሚችሉ ወለሎችና ቢያንስ 350 ሜትር ቁመት ያላቸውን ፎቆች ይመለከታል። ሰብስክራይብ ማድረግ አይርሱ። በጭራሽ ላይክ ማድረጋችሁንም አትርሱ። ታይፔ 101 ይህ በታይዋን የሚገኝ ረጅም ፎቅ ከ2004 እስከ 2009 የዓለማችን የመጀመሪያው ሰማይ ጠቀስ ሕንፃ ሆኖ ተመዝግቧል። የተለያዩ ልዩ ዝግጅቶች የሚደረጉበት ይህ ሕንፃ 508 ሜትር ቁመት ያለው ሲሆን እስካሁን ድረስ የምድራችን 10ኛው ረጅም ሕንፃ ነው። በ1999 ግንባታው ተጀምሮ በ2005 ተጠናቀቀ። ይህንም ሕንፃ ለማቆም 1.8 ቢሊዮን ዶላር ፈጅቷል። ለአምስትም ዓመታት ያህል የዓለም ረጅሙ ሕንፃ ሆኖ ቆይቷል። የLEED የምስክር ወረቀት ያለው ይህ አረንጓዴ ሕንፃ ታይፔ 101 የሚለው ስያሜ ያገኘው ሕንፃው 101 ፎቆችን ያካተተ ስለሆነ ነው። በመጀመሪያ የታይፔ ኢንተርናሽናል የፋይናንሻል ሴንተር መባል ይታወቅ ነበረ። ቻይና ዞን። ይህ በቤጂንግ የሚገኝ ሰማይ ጠቀስ ሕንፃ በሰፊው ቻይና ዞን በሚለው ስሙ ይታወቃል። ይህ ባለ 109 ፎቅ ሕንፃ 528 ሜትር ይረዝማል። የሕንፃው የመሰረት ድንጋይ መስከረም 19 ቀን 2011 በቤጂንግ ተካሄደ። ሙሉ ለሙሉም በነሐሴ 18 2017 በ3.8 ቢሊዮን ዶላር ወጪ ተጠናቀቀ። የሕንፃው ንድፍ ጽንሰ ሐሳብ የመጣው ጥንታዊ ከሆነ ቻይና የወይን ዕቃ ነው። የስረኛ የፎቁ ክፍሎች 78 ሜትር ስፋት ያላቸው ሲሆን ዲዛይኑ ከጥንታዊ ወይን መጠጫ የስረኛ ክፍል ተኮርጆ የተሰራ ነው። 60 የቢሮ ፎቆች፣ 20 የቅንጦት አፓርታማ ያዙ ፎቆች እና 300 ክፍሎች ያላቸው 20 የሆቴል ፎቆች አላቸው። ተጨማሪ ቁመት ለማግኘት ከላይ ያለው የፎቁን ቦታ ያስፋፉታል። ታይንጄን ማዕከል ባታው በ2013 ተጀምሮ በ2019 ተጠናቀቀ። 8ኛው ረጅሙ ሕንፃ ተብሎ ተመዝግቧል። ይህ ባለ 530 ሜትር ቁመት ሰማይ ጠቀስ ሕንፃ ቢሮዎችና 300 አገልግሎት የሚሰጡ አፓርታማዎች እንዲሁም በተጨማሪ ባለ 5 ኮከብ ያላቸው 350 የሆቴል ክፍሎች ያሉት ነው። ይህ ባለ 530 ሜትር ቁመት ያለው 103 ፎቆችና 390 ሺህ ስኩዌር ሜትር የሚሸፍን ስፋት ያለው ግዙፍና ዘመናዊ ሕንፃ ነው። ማታ ማታ ሕንፃው ላይ የሚታዩ መብራቶች ለከተማው አዲስ ድምቀት ይሰጡታል። ይህ ሕንፃ ብልህ ዲዛይነሮች ስላሉት ለብዙ ዓላማ ማገልገል ችሏል። ለምሳሌ ለቢሮዎች፣ ለሆቴሎች አገልግሎት ክፍሎችና የገበያ ማዕከሎችን በበቂ ሁኔታ እንዲሆኑ ተብሎ የተዘጋጀ ነው። ይህ ሕንፃ የታይንጃን ከተማ ኢኮኖሚ እንደሚያሳድግ ተስፋ ይደረጋል። ጓንዦው ሲቲኤፍ ፋይናንስ ሴንተር እግረ መንገዳችንን ጋንጉዞ ሲቲኤፍ የፋይናንስ ማዕከል ሕንፃን አየት አድርገን እንለፍ። በቻይና ትላልቅ ወይም ግዙፍ ሕንፃዎች መካከል የሆነው ይህ ሕንፃ በ2016 ግንባታው ተጠናቀቀ። 1.8 ቢሊዮን ዶላር ወጪ አውጥቷል። በዓለም 7ኛው ረጅሙ ሕንፃ ሲሆን በሰዓት 48 ማይል ፍጥነት ያላቸው የዓለም ፈጣኑ ሊፍት የሚገኘው እዚህ ነው። የቻይናም የኢኮኖሚ ኃይል አሳድጎታል። በ2016ም ግንባታው ሙሉ ለሙሉ ተጠናቆ ከታይንጃን ሲቲኤፍ የፋይናንስ ማዕከል ከተጠናቀቀበት ጊዜ በፊት ማለት ነው። ይህ ሕንፃ እና የታይንጃን ሕንፃ ቁመት አንድ ነው፣ 530 ሜትር ነው። እንዲሁም ይህ ሕንፃ የክልሉን ብልጽግና እና የከተማ እድገት የሚወክል ነው። በከተማው በሁሉም አቅጣጫ ይታያል እና ሕንፃው የገበያ አዳራሽ፣ ቢሮዎች፣ አፓርታማዎች በውስጡ የህዝብ ማመላለሻ ማዕከል ጋር ቀጥተኛ ግንኙነት አለው። አንድ የዓለም የንግድ ማዕከል። ይህ በዩኤስኤ ኒውዮርክ የሚገኝ ረጅም ሕንፃ ነው። በተጨማሪም በመስከረም 11 2001 በሽብርተኞች ጥቃት የብዙዎችን ሕይወት ይዞ የጠፋው መንትዮቹ ሕንፃዎች መታሰቢያ እንዲሆን ተብሎ በራሱ ቦታ ላይ የተገነባ ሕንፃ ነው። በ2015ም ሕንፃው ተጠናቀቀ። ለመገንባት
4 ቢሊዮን ዶላር ጨርሷል። ወደ 8000 የሚጠጉ የሚዲያ እና የቴክኖሎጂ ኩባንያ ሰራተኞች በውስጡ ይሰራሉ። እንዲሁም ካፌ እና የቪዲዮ ጌሞች ክፍሎች ጨምሮ ሌሎች ክፍሎችም አሉት። ህንጻው በአራቱ ማቅጣጫ መግቢያዎች አሉት። መሰረቱም ከዋናው ትያ ህንጻ ጋር ተመሳሳይ የሆነ አሻራ ነው አለው። 69 ፎቆች አሉት። ይህም የሚያምር እይታን ይሰጣል። 541 ወይም 1776 ጫማ ቁመት አለው። በምሽት በርቀትም የሚታይ አግድም የብርሃን ጨረር ይልካል። ሎት የዓለም ግንብ 123 ፎቆች ጋር የቆመው የሎት ወርልድ ግንብ በደቡብ ኮሪያ የሚገኝ እጅግ በጣም ረጅም ህንፃ ነው። ህንፃው የኮሪያ ህንፃ ዘውድ ጌጣጌጦች አንዱ ነው። ዘመናዊነትን፣ ባህላዊነትን፣ ተፈጥሮንና ስለ ቴክኖሎጂ የሚያመለክት ነው። 555 ሜትር ቁመት ያለው የዘመናዊ ከተማ ኑሮ አስፈላጊ የሆኑትን ሁሉ ይዟል። ሎት ሂል የዓለም ግንብ የኮሪያ ረጅም የመመልከቻ ወለል አለው። በውስጡም የቅንጦት ሆቴል የያዘ ሲሆን የጤና እንክብካቤ ማዕከል፣ የአካል ብቃት ማዕከል እንዲሁም ሌሎች ነገሮችን በውስጡ ያካተተ ነው። የዓለም አምስተኛው ረጅሙ ህንፃ ነው። የሚገርመው ነገር የዓለም ከፍተኛው የመዋኛ ገንዳ 85ኛ ፎቅ ላይ ይገኛል። እንዲሁም ጎብኚዎች በአንድ ደቂቃ ውስጥ ከታች ወደ ላይ የሚያጓጉዝ ከመደበኛው ሊፍት እጥፍ የሚጓዝ ፈጣን ሊፍት አለው። ባለ 7 ኮከብ ሆቴልም በውስጡ ይገኛል። ፔንጊያ የፋይናንስ ማዕከል። በቻይና የሚገኘው ፔንጊያ የፋይናንስ ማዕከል ህንፃው 18931 ካሬ ሜትር ቦታ ላይ የተገነባ ሲሆን ህዳር 6 ቀን 2007 ዲዛይኑ ተጠናቀቀ። 2009ም የመሰረተ ድንጋይ ተጥሎ ስራ ተጀመረ። 2013 የግንባታው ስራ ቢጓተትም በ2017 ተጠናቀቀ። ህንፃው 599.1 ሜትር ርዝመት አለው። ቢሮ፣ ሆቴል እና ከፍተኛ ደረጃ ያለ ገበያ አዳራሽ በውስጡ አለው። አጠቃላይ የህንፃው ስፋት 378600 ካሬ ሜትር ነው። 120 ፎቅ አለው። እናም ሁለተኛው የቻይና ትልቁ ህንፃ መሆን ችሏል። አብርጅ ኤል ባይት። አስገራሚ በሆነ ሁኔታ የተገነባው ይህ የ15 ቢሊዮን ዶላር 1972 ጫማ በመሆን የዓለም ሶስተኛው ረጅሙ ህንፃ ሆኗል። በመካ ሳውዲ አረቢያ ይገኛል። ይህ ህንፃ ከተማው አዲስ መልክ እንዲይዝ አድርጎታል። በወርቅም የተለበጠ ነው። በ2012 ግንባታው ተጠናቀቀ። 123 ፎቆችም አሉት። የሻንጋይ ግንብ። የሻንጋይ ህንፃ በ2015 ረጅሙ የቻይና ሰማይ ጠቀስ ህንፃ ነበረ። የህንፃው አጠቃላይ ግንባታ ቦታ 576,000 ካሬ ሜትር ነው። የዓለም ሁለተኛ ረጅሙ ህንፃ ተብሎ የሚታሰበው ይህ ህንፃ በአጠቃላይ ለመገንባት 2.4 ቢሊዮን ዶላር ፈጅቷል። ይህ ውስብስብ ህንፃ ለመገንባት በአምስት ዋና ዋና የሥራ ቦታዎች ተከፋፈለ ነው። 24 ሰዓት ቢሮዎች ለዓለም አቀፍ ኩባንያዎች እና የፋይናንስ አገልግሎቶች፣ ባለ 5 ኮከብ ሆቴሎች እንዲሁም የግል አገልግሎቶች በተጨማሪ የድጋፍ መገልገያዎችን የያዘ ነው። የኤልኢዲ ፕላቲኒየም ከፍተኛ አረንጓዴ ህንፃ ደረጃ ተሰጥቶታል። 133 ፎቆችም አሉት። አሁን ደግሞ የዓለማችንን ሪከርድ የሰበረው ትልቁን ህንፃ እንመለከታለን። ቡርጂ ካሊፋ። በዱባይ የሚገኘው 828 ሜትር የሚረዝመው የዓለም አንደኛው ረጅሙ ህንፃ የሆነው ቡርጂ ካሊፋ 163 ፎቆችን የያዘ ነው። ይህ ህንፃ በሀገሪቱ ገዢ ሼክ መሐመድ ቢን ራብዴ ኤል አሊ ማክቶም ጥር 4 ቀን 2010 በተገኙበት ተመርቋል። በዓለም ላይ ረጅሙ የጉዞ ርቀት ያለው ሊፍት ያለበት እጅግ በጣም ረጅሙ ህንፃ ነው። አሁን በስክሪን ላይ የሚገኘው ቪዲዮ መጫናችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው!